SEO Social Science YouTube channel, your study guide. ሃይ ሰላም እንዴት ናችሁ? ውድ የሶሻል ዩቲዩብ ቻናል ተመልካቾች ዛሬ እንግዲህ እንደተለመደው ይላችሁ የመጣው ጂኦግራፊ ግሬድ 11 ዩኒት 2 አዲሱን መጽሐፍ ማለት ነው ቀጣዩን ፓርት ነው ይላችሁ የመጣው ከባለፈው የቀጠለው ባለፈው ስለ ኮፐንስ ክላይሜት ክላሲፊኬሽንስ ሜተድ ተመልክተን ነበረ እና ከሱ የቀጠለውን ነው የምንመለከተው ማለት ነው በባለፈው ክላሳችን ሲምፕሊፋይድ ኮፐን ክላይሜት ክላሲፊኬሽን ሲምፕል የሆነውን እነዛ ስድስቱን ቢ ሲ ኤቢሲ ዲ እና ኤች ብሎ የከፈለውን አይተናል ከዛ በኋላ ደግሞ ሞዲፋይድ የሆነውን የኮፐን ክላይሜት ክላሲፊኬሽን ሲስተም ተመልክተን ነበረ ማለት ነው በስሩ ምን ነገሮች እንዳሉት ተመልክተን ነበረ እና በተጨማሪም ሩዶልፍ ጊገር የኮፐንን ክላሲፊኬሽን ወስዶ ከራሱ ጋር በማጣመር ኮፐር ጊገር ክላይሜት ክላሲፊኬሽን ታይፕንም መፍጠሩን አይተናል እና ከዛ በኋላ ፈርስት ሌተር ሰከንድ ሌተር እና ሰርድ ሌተር ምናምን እንደነበረው አይተናል ፈርስት ሌተር ላይ ሜጀርስ ክላይሜት ግሩፖች ኤ ቢ ሲ ዲ ኢ ኤች ምናምን እነሱን አይተናል ከዛ ሰከንድ ሌተር ላይ ደግሞ በውስጣቸው በእነሱ ውስጥ ያሉትን ሌተሮችን ተመልክተናል ማለት ነው እና እነሱን አሁን ማስታወስ ይኖርባቸዋል አሁን ይሄንን ስንመለከት ማለት ነው እና በባለፈው ክፍል ደግሞ በተጨማሪ ስለ ኤ ክላይሜት በውስጣቸው ስላሉት ነገሮችን ተመልክተናል እና ዛሬ ስለ ድራይ ክላይሜት ቢ ክላይሜት ነው የምንመለከተው ማለት ነው እና ሰብስክራይብ ላይክ ኮሜንት ማድረግ እንዳረሱ ወደ ትምህርታችን ስንገባ ድራይ ክላይሜት ወይም ቢ dry climates are generated by their locations እና የደረቅ የአየር ንብረቶች የሚከሰቱት በአካባቢያቸው ባለው የአየር ሁኔታ አማካኝነት ነው ይሄም ስንል in trade wind build በትሬድ ዊንድ በሚነፍሱ ንፋሶች ሶስት እንደሆኑ በቀደመው ክፍል ላይ 10ኛ 9 ተማራችሁ ይመስለኛል planetary wind ሞንሱን ሎካል ዊንድ ምናምን የሚባሉ ማለት ነውና ይሄ ትሬድ ዊንድ ደግሞ ፕላኔታሪ ዊንድ ውስጥ ነው የሚገኘው ማለት ነው እና ይሄ ድራይ ክላይሜት በዚህም ኢፌክት ሊሆን ይችላል ማለት ነው on the leeward side of high mountains እና ንፋስ በማያገኘው የተራራማ ባንደኛው የተራራማ ክፍል ደረቅ ሊሆን ይችላል in the interiors of continents along cool ocean currents እና በአህጉራት ውስጥ በሚገኘው በቀዝቃዛ ኦሽን ከረንት ወይም በውቅያኖስ ሞገድ አማካኝነት ድራይ ክላይሜትም ሊከሰት ይችላል ማለት ነው during most months mean evapotranspiration tends to exceed means precipitations in a day environment እና አብዛኛው ወራት ውስጥ አማካኝነቱ ይሄ ድራይ ክላይሜት ማለት ነው ከአማካኝ የዝናብ መጠን ይበልጣል እና typical climates are characterized by a lack of precipitations for the majority of the years which limits vegetation growth and spread እና ይሄ የታይፕ ቢ የአየር ንብረት አብዛኛውን በዝናብ እጦት ተለይቶ ይታወቃል እና ይሄም በመሆኑ የእጽዋት እርገት እና ስርጭትን ይገድበዋል ማለት ነው aridity is defined by the interaction between precipitations input the soil where plants grow and evaporation losses እና aridity ወይም ድርቀት እንዴት ነው የሚገለጸው ስንል ዝናብ ይዘንባል ከዛም በአፈር ውስጥ ይገባል ዝናቡ ማለት ነው ከዛም ይሄ አፈር እጽዋትን ያበቅላል እና በቂ የሆነ እናም እነዚህ ያደጉት እጽዋቶች በቂ የሆነ ትነትን አያካሂዱምና የነዚህ መስተጋብር ነው aridity ወይም ድርቀት የሚያስከትለው ማለት ነው aridity is defined by Köppens in terms of temperature precipitations index which evaporation through to be controlled by temperatures እና ይሄ aridity ወይም ድርቀት በኮፔንስ እንዴት ነው የሚገለጸው ስንል በቴምፕሬቸር እና በፕሪሲፒቴሽን ኢንዴክስ ግራፍ መሰረት ይገለጻል ማለት ነው እና ኤቫፖሬሽን ወይም ትነት በቴምፕሬቸር ኮንትሮል ይደረጋል ማለት ነው በቴምፕሬቸር ኮንትሮል ይደረጋል ብሎም ያስባል ኮፐር ማለት ነው the horn of the africa is an exception to be rule that aridity is typically linked to subsidence እና በአፍሪካ ቀንድ የሚገኙ ደረቃማ ቦታዎች በተለምዶ
ድርቀቱ ከሰብሲደንስ ጋር የተገናኘ ነው ወይም የተያዘ ነው። በዚህ በሰብሲደንስ ህግ አይደለም አሪዲቲ ሊከሰት ይቻላል ማለት ነው። እና ሰብሲደንስ ምንለው ምንድነው ስንል ሰብሲደንስ የሚከሰተው መሬት እርጥበት ሲያጣና ለረጅም ጊዜ በደረቅ የአየር ሁኔታ ምክንያት ወይም በዛፎችና ቁጥቋጦች ምክንያት ይሄ መሬት እርጥበት ሲያጣ ወይም ሲቀንስ ነው ማለት ነው። For instance, Somalia is extremely dryness can be attributed to the continent of Africa's orientations concerning atmospheric circulation. ለምሳሌ የሶማሊያን ከፍተኛ ድርቅ ያለበትን አካባቢ ብንመለከት የከባቢ አየር ዝውውር ጋር በተያያዘ የአፍሪካ አህጉራዊ አቅጣጫ ምክንያት ሊሆን ይችላል ይሄ ድርቀት ማለት ነው። እና based on yearly temperatures and wettest months of the year, the dry climate is classified into two minor classes. እና በአመታዊ ቴምፕሬቸር ወይም ሙቀት መጠንና የአመቱን የእርጥበት መጠን በመመልከት ድራይ ክላይሜትን በሁለት ትናንሽ ክፍሎች ይከፈላሉ ማለት ነው። አንደኛው ዴዘርት ወይም BW። አሁን እዚህ ጋር BW ስል ግር እንዳይላችሁ እዛ ቪዲዮ ላይ በጣም አብራርቼ ገልጬላችኋለሁና እዛ ያኛውን ቪዲዮ መመልከት ትችላላችሁ። እና desert or BW a true arid climate dominated by xerophyte vegetation that covers 12% of the earth's land surface. እና desert 12% የሚሆነውን የምድር ገጽ የሚሸፍን ሲሆን ሪል የሆነ ደረቅ የአየር ንብረት የሚታይበት ነውና xerophyte እጽዋቶች በብዛት ይገኙበታል ማለት ነው። It's found between 50 degree and 30 degree north and south where warm dry air sinks because of subtropical high zones. እና በ15 እና በ30 ዲግሪ ኖርዝ እና ሳውዝ ክልል ውስጥ ነው የሚገኘው እና በሞቃታማና በደረቅ አየር ሰብትሮፒካል ሃይ ዞን ውስጥ ነው የሚገኘው ማለት በሞቃታማ በደረቅ የአየር ክልል ውስጥ ማለት ነው። vast deserts such as Sahara or Gobi are included እና እንደ ሰሃራ ወይም ጎቢ ያሉ ሰፊ በረሃዎችም ይገኙበታል ይሄ ዴዘርት ክላይሜት ማለት ነው። dry semi arid or steppes እና ይሄ ሌላኛው ደግሞ BS የሚባለው dry semi arid ወይም steppe የሚባለው ማለት ነው። a grassland climate that encompasses 40% of the planners land area እና ይሄ የሳር ምድር የአየር ንብረት 14% የፕላኔቷን የመሬት ስፋት የሚያጠቃልል ነው ማለት ነው። the climates get more precipitation than the BW desert. BW or desert form the intertropical coverage zones or mid latitude cyclones. እና ይሄ የሴሚ አሪድ ክላይሜት ከዲዘርት የበለጠ የዝናብ መጠን ነው የሚያገኘው ምክንያቱም ይሄ የዝናብ መጠን የሚያገኝበት ከኢንተርትሮፒካል ከቨሬጅ ዞን ወይም ሚድ ላቲቲዩድ ሳይክሎኖች በእነዚህ አውሎ ነፋሶች አማካኝነት ነው ማለት ነው። the boundary between BW and BS established by the formula R is equal to 0.44 T minus 8.5 over 2 where R represent annual precipitations in inches and T represent temperatures. እና በበረሃና በከፊል በረሃማ መካከል ያለው ድንበር የሚወሰነው ይሄንን ፎርሙላ በመጠቀም ነው። R is equal to 0.44 T minus 8.5 over 2 በዚህ ፎርሙላ ማለት ነው። R ምንን የሚወክለው አመታዊ ዝናብ መጠንን በኢንች ነው እና ደግሞ T ደግሞ የሙቀት መጠንን በዲግሪ ፋራናይት ይወክላል ማለት ነው። If the annual precipitations of a certain location exceeds the value of R, the climate is BS or semi-arid, but if it is less than R, the climate is BW or desert. እና ያንድ የተወሰነ ቦታ አመታዊ ዝናብ መጠን ከአር ወይም ከአኑዋል ፕሬሲፒቴሽን ከበለጠ ሴሚ አሪድ ነው ማለት ነው። ነገር ግን BS ወይም ሴሚ አሪዱ ከአር ካነሰ የአየር ንብረቱ ዴዘርት ነው የሚሆነው ማለት ነው። In the United States, the Great Plains, portions of the South California coast and the Great Basins are semi-arid deserts. እና የዩናይትድ ስቴትስ ትላልቅ ሜዳዎች የደቡብ ካሊፎርኒያ ዳርቻዎችና እዛው አካባቢ የሚገኙ ተፋሰሶች እንዳለ የሴሚ አሪድ ዴዘርት ውስጥ
የሚካተቱ ናቸው ማለት ነው። ሌላ የምንመለከተው ደግሞ ድራይ ወይም ቢ ክላይሜት ነው። are further classified based on annual temperatures እና የአየር ሁኔታ በአመታዊ ሙቀት መጠን ላይ የተመሰረተ ነው። በዛ መሰረት ነው የሚከፋፈለው ማለት ነው። ይሄ የአየር ሁኔታ the climate is represented by the letter H when the mean annual temperature is greater than 80 degrees centigrade or 64.4 degree Fahrenheit and by the letter K when the mean annual temperature is less than 80 degrees centigrade or 64.4 degree Fahrenheit እና የአየር ንብረቱ በፊደል ኤች ከተሰየመ አመታዊ የሙቀት መጠኑ ከ15 ዲግሪ ሴንቲግሬድ ወይም ከ64.4 ዲግሪ ፋራናይት በላይ ነው ማለት ነው በኤች ከተሰየመ። ነገር ግን ክላይሜቱ በሌተርስ ኬ ወይም በፊደል ኬ ከተሰየመ ደግሞ አመታዊ የሙቀት መጠኑ ከ15 ዲግሪ ሴንቲግሬድ ወይም 64.4 ዲግሪ ፋራናይት በታች ነው ማለት ነው። ዴዘርት ክላይሜት are further divided into hot or tropicals or desert or BWH climates እና ዴዘርት ክላይሜት በተጨማሪ የተለያዩ አየር ሁኔታዎችን በአየር ሁኔታዎች ተከፋፍሏል። ሆት ትሮፒካልስ ወይም ዴዘርት ተብሎ ማለት ነው። which have an average annual temperature greater than 80 degree centigrade or 64.4 degree Fahrenheit እና ይሄ ሆት ትሮፒካል ወይም ዴዘርት አመታዊ የሙቀት መጠኑ ከ18 ዲግሪ ሴንቲግሬድ ወይም ከ64.4 ዲግሪ ፋራናይት የበለጠ ነው ማለት ነው። and middle latitude called desert climate or BWK which have an average annual temperature less than 80 degree centigrade እና middle latitude cold desert የምንለው የአየር ንብረት ማለት ነው አማካኝ አመታዊ የሙቀት መጠኑ ከ18 ዲግሪ ሴንቲግሬድ ያነሰ ነው ማለት ነው። hot dry semi arid or tropical steppe or BSH climate which is a mean annual temperature above 80 degree centigrade እና hot dry semi arid የአየር ንብረት ደግሞ አማካኝ አመታዊ ሙቀት መጠኑ ከ18 ዲግሪ ሴንቲግሬድ የበለጠ ነው ማለት ነው። cold dry semi arid or middle latitude or cold steppe climate which is mean annual temperature below 80 degree centigrade እና ይሄ የዚህ cold dry semi arid ወይም middle latitude አማካኝ አመታዊ የሙቀት መጠኑ ከ18 ዲግሪ ሴንቲግሬድ በታች ነው ማለት ነው። are two third order divisions of steppe climate እና 2/3 የሚሆነው የዚህ desert climate division steppe climate ነው ማለት ነው። the BWH climate is found in areas such as the Sahara desert while BWK climate is found in colder desert regions such as the Gobi desert እና ይሄ የBWH ወይም hot or tropical ወይም desert climate በሰሃራ ባሉ አካባቢዎች ይገኛል። የBWK ወይም የኮልድ ዴዘርት ክላይሜት ደግሞ በጎቢ ዴዘርት አካባቢ ይገኛል ማለት ነው። cloud cover is unusual in most low latitude desert or fewer than 30 days per year have cloud in some areas እና የደመና ሽፋኑ በሎ ላቲቱድ ውስጥ ማለት ነው የሚገኘው በራዎች ደመና ሽፋን ያልተለመደ ነው ማለት ነው። ወይም በአመት ከ30 ቀናት ያነሰ ባነሱ ቀናት ውስጥ በአንዳንድ አካባቢዎች ብቻ ነው ደመና ሊኖር የሚችለው ማለት ነው። although the reliability of precipitations is more relevant than the modest total precipitations quantity are generally in the range of 0 up to 10 inches እና ምንም እንኳን የዝናብ መጠኑ ብዙ አስተማማኝ ባይሆንም ከሞደስት ቶታል የበለጠ በጣም ጠቃሚ ቢሆንም የዝናብ መጠኑ ማለት ነው በአጠቃላይ ከ0 እስከ 10 ኢንች ክልል ውስጥ ይሆናል የዝናብ መጠኑ ማለት ነው። these places on the other hand have high temperature with monthly average in range of 21 degree up to 31 degree centigrade or 70 up to 90 degree Fahrenheit. Furthermore, daily temperature swings are considerable እና በሌላ በኩል እነዚህ ቦታዎች ከፍተኛ ሙቀት አላቸው እና ወራዊ አማካኝ ሙቀት መጠናቸው ደግሞ ከ1 ዲግሪ እስከ 30 ዲግሪ ሴንቲግሬድ ወይም ከ70 እስከ 90 ዲግሪ ፋራናይት ውስጥ ነውና በተጨማሪም የቀን የሙቀት መጠን ማለት ነው መለዋወጡን ከግምት ውስጥ በማስገባት እንደዚህ ሆኖ ማለት ነው። ሌላ የምንመለከተው ደግሞ ሚልድ ኦር ላቲቲዩድ ሚልድ ኦር ሜሶተርማል ወይም ሲ የሚባለው የኮፐን ክላሲፊኬሽን ነው ማለት ነው። እና warm and humid summers alternate with mild winters in this region
which is located between 25 degree and 40 degree latitude, primarily on the eastern and western borders of most continents. እና ሙቀታማና እርጥበት ያለው በጋ በሚልድ ዊንተርስ ጋር በዚህ በሚልድ ላቲቱድ ጋር የተቀያየ ዋርም እና ሂዩሚድ ሰመሩ ከሚልድ ዊንተር ጋር የተቀያየረ ነው ማለት ነው። እናም ይሄ ሪጅን የሚገኘው በ25 ዲግሪ እና በ40 ዲግሪ ላቲቱድ መካከል ነው። እና በዋናነት የታካባቢ የሚገኘው በምስራቁና በምዕራባዊ አህጉራት አካባቢ ይገኛል፣ ኮንቲኔንቶች አካባቢ ይገኛል ማለት ነው። It's frequently dominated by convection tundra storms during the summer months እና በበጋ ወራት ብዙ ጊዜ በተለዋዋጭ tundra storms ወይም በነጎድጓዶች ይታወቃል ማለት ነው። During the winter season the dominant meteorological features is the mid latitude cyclones እና በክረምት ወቅት ደግሞ ዋንኛው የአየር ጸባይ ባለው ሚድ ላቲቱድ ሳይክሎንስ ወይም አውሎ ንፋስ ይታይበታል በክረምት ወቅት ማለት ነው። Seasonal distributions of precipitations further divided mid latitude climate into 4 distinct climate subgroups እና በወቅታዊ የዝናብ ስርጭት መሰረት በሚድ ላቲቱድ ክላይሜት በአራት የተለያዩ የአየር ንብረቶች ክፍሎችም ተከፋፍለዋል ማለት ነው። ይሄ ሚድ ላቲቱድ ክላይሜት ማለት ነው። በጣም ይቅርታ ስለፈጠንኩባችሁ፣ በጣም እንትኑ ፖርሽኑ በጣም ብዙ ነውና ቪዲዮ እንዳይረዝም በማሰብ ነው በጣም ቶሎ እየፈጠንኩ የምነግራችሁ። እና ይሄ ሚድ ላቲቱድ ማለት ነው በአራት የተለያዩ የአየር ንብረቶች ክፍሎች ተከፋፍሏል። እነሱም እነማን ናቸው? አንደኛው ሲኤፍ ክላይሜት ወይም ሚድ ላቲቱድ ወይም ሚድ ዊንተር wet all years የሚባለው ማለት ነው። This climate is characterized by precipitation throughout the years with more than 1.2 inches of precipitations in the driest months of the summer season እና ይሄ የአየር ንብረት አመቱን በሙሉ በዝናብ የሚታወቅ ነውና በበጋ ወቅት በጣም ደረቅ ወቅት ሲኖረው ከ1.2 ኢንች በላይ ዝናብ ያገኛል ማለት ነው። This is the most common climate in western Europe እና ይሄ በምዕራቡ አውሮፓ ውስጥ በጣም የተለመደ የአየር ንብረት ነው ማለት ነው። There are two third order subdivisions are the climate types እና በዚህ የአየር ንብረት ውስጥ ደግሞ በድጋሚ በሁለት ይከፈላል። ይሄ ሲኤፍ ክላይሜት ማለት ነው። አንደኛው humid subtropic ወይም CFA it's found along east coast of the continent are characterized by warm humid summers with frequently tundra storms and እና በአህጉራት በምስራቅ ዳርቻ ላይ ነው። በአህጉራቶች በኢስተርን ኮስቶች ላይ ነው የሚገኘው ይሄ የአየር ንብረት ማለት ነውና ምንም የአየር ንብረት ምን የአየር ንብረት ይታይበታል? ምን አይነት የአየር ንብረት ይታይበታል? እርጥበት ያለው የበጋ ወቅት አለው እና በጣም ተደጋጋሚ የቱንድራ ስቶርም ወይም ነጎድጓዳማ የሆኑ ዝናቦችም ይታይባቸዋል ማለት ነው። Precipitations coming found mid latitude cyclones during the mid winter season እና ዝናቡ ደግሞ የሚመጣው ማለት ነው በቀዝቃዛው ክረምት ወቅት ከሚልድ ላቲቱድ አውሎ ንፋሶች አማካኝነት በእነዚህ አውሎ ንፋሶች አማካኝነት ነው ዊንተር ሲዝን ላይ ዝናብ የሚዘንበው ማለት ነው። እና ሌላው ደግሞ ቢ ነው ማሪን ዌስት ኮስት ወይም CFB is found in the western side of the continent are characterized by humidity, short dry summers and persistent mid latitude cyclones or causing heavy precipitation during mid winters እና ከኮንቲኔንቶች በዌስት ሳይድ ነው የሚገኙት ከአህጉራቶች ማለት ነው። እና ይሄ የአየር ንብረት ምን አይነት መገለጫዎች አሉ ስንል እርጥበታማ ነው እና ለአጭር ጊዜ የሚቆይ ደረቃማ በጋና ሚድ ላቲቱድ ወይም ሳይክሎኖች አውሎ ንፋሶች ይታዩበታል ማለት ነው። እና እነዚህ ንፋሶች በክረምት ወቅት ከፍተኛ ዝናብን የሚያስከትሉ ናቸው ማለት ነው። ሌላው የምንመለከተው ደግሞ የሲ ክላይሜት ወይም የሜሶተርማል ክላይሜት ሁለተኛውን ክፍል ነው እና CW ክላይሜት ይባላል ወይም ሚድ ላቲቱድ ዊንተር ድራይ ሲዝን ማለት ነው። characterized by dry winters and have 10 times more precipitations in the wettest months of summer season that the driest months of winter season እና በደረቃማ ይሄ CW ክላይሜት ማለት ነው በደረቃማ ክረምት ነው የሚታወቀው እና በጣም እርጥበት በሆነው የበጋ ወቅት ከክረምት ወቅት
በበለጠ በ10 እጥፍ የሚበልጥ የዝናብ መጠን አለው ማለት ነው። it is dominant climate types in China እና በቻይና ውስጥ ደግሞ ዋነኛው የአየር ንብረት አይነትም ነው ማለት ነው። ሌላ ሶስተኛው ደግሞ CS የሚባለው ወይም ሜዲትራኒያን climate ማለት ነው። the primary rainfall from mid latitude cyclones during the winter season እና ዋናው የዝናብ መጠን ከሚድ ላቲቱድ ሳይክሎንስ ወይም አውሎ ንፋሶች ወይም ንፋስ አማካኝነት ነው የሚዘንበው ማለት ነው። Extreme summers aridity is caused by the sinking airs of the subtropics height እና ኤክስትሪም የሆነ የበጋ ድርቅ የሚከሰተው በሰብትሮፒካል ከፍታዎች ላይ አየሩ ዝቅ ሲል ነው ማለት ነው። The wettest winter months received at least 3 times the amount of rains at the driest summer months እና በክረምት ውስጥ የሚገኘው የዝናብ መጠን ከደረቃማ በጋ ወር ቢያንስ በ3 እጥፍ የዝናብ መጠን ያገኛል ማለት ነው። ሌላ የምንመለከተው ደግሞ ኮፐን ክላሲፋይ ካደረጋቸው ክላይሜቶች ውስጥ ማለት ነው ሚድ ላቲቱድ ኮልድ ኦር ማይክሮተርማል ወይም ዲ ብሎ የከፈለውን ክላይሜት ነው ማለት ነው። this climate types also called continental climate is found on the polar ward side of the moderate sea middle latitude climate እና ይሄ ክላይሜት በተጨማሪ ኮንቲኔንታል ክላይሜት ተብሎ ይጠራል እና ይሄ አየር ንብረት የሚገኘው ተመጣጣኝ የአየር ንብረት በሚገኝበት ወይም ሲ ተብሎ በተሰየመው የአየር ንብረት እዚህ ሲ ተብሎ ከተሰየመው የአየር ንብረት ከፍ ብሎ ነው ፖላር ዋርድ ሳይድ ላይ ነው የሚገኘው ማለት ነው። warm to cool summers and cold winters are the most prominent features እና ምን አይነት የአየር ንብረት ባህሪ ያለው ስንል ከሞቃታማ እስከ ቀዝቃዛማ በጋና ቀዝቃዛማ ክረምት በእነዚህ በጣም የሚታወቅ በእነዚህ ባህሪዎች ይታወቃል ማለት ነው። ከሞቃታማ እስከ ቀዝቃዛማ በጋና ቀዝቃዛማ ክረምቶችም አሉት ማለት ነው። snowstorms, high wind and brutal cold from polar or arctic air masses characterized the harsh winters እና ተለይቶ የሚታወቅበት ባህሪ ደግሞ የበረዶ አምጪ ንፋሶች ከፍተኛ የሆኑ ንፋሶች ከዋልታ ወይም ከአርክቲክ የሚመጡ አስፈሪ በጣም የሚያስፈሩ የአየር ስብስቦች እና እነዚህ ሁሉ የሃርሽ ዊንተሩ ካራክተራይዝ መገለጫዎች ናቸው ማለት ነው። DF climate or humid cold climate with no dry seasons. DWS climate are the 3 subclasses of this climate types dry winter and dry summers እና ይሄ የአየር ንብረት በሶስት ንዑስ ክፍሎች ተከፍሏል። እነዚህ የምትመለከታችሁ DF DW DS በመባል ማለት ነው። ሌላ የምንመለከተው ኮፐን የከፈላቸው ክላይሜቶች ውስጥ ኢን ነው polar climate የሚለውን ማለት ነው። This climate is characterized by cold temperatures years around with warmest months having a temperatures of about above than 10 degrees centigrade እና ይሄ የአየር ንብረት አመቱን በሙሉ በቀዝቃዛው የአየር ንብረት ተለይቶ ይታወቃል በቀዝቃዛ ማለት ነው። እና በሞቃታማ ወር ራሱ የሙቀት መጠኑ ከ10 ዲግሪ ሴንቲግሬድ በላይ ነው። geographically it's found on the land mass of the Greenland and Antarctica as well as the northern coast portions of the North America, Europe and Asia እና በመሬት አቀማመጥ ደግሞ የት ነው የሚገኘው ስንል በግሪንላንድ በአንታርክቲካ እንዲሁም በሰሜን አሜሪካ በሰሜናዊ ባህር ዳርቻ ክፍሎች በአውሮፓና በኤዥያ ክፍሎች አካባቢዎች ይገኛል ማለት ነው። the two minor types of polar climates are polar tundra or ET and polar ice cape AF እና አሁን ስለነዚህ የምነግራችሁ ነገር በባለፈው የተመለከትነው ቪዲዮ ላይ ባጭሩ እንዲገባ አድርጌ በቪዲዮ አሳይቻችሁ ነበርና እነሱን መመልከት ይኖርባችኋል ማለት ነው። እና እነዚህ two minor types of polar climates are polar tundra and polar ice cape እና ሁለት ጥቃቅን የአየር ንብረቶች በፖላር ክላይሜት ውስጥ ይገኛሉ። አንደኛው ቱንድራ ነው ወይም ኤቲ እና ፖላር አይስ ሁለተኛው ደግሞ ፖላር አይስ ካፕ ነው ወይም ኤፍ ይባላል ማለት ነው። ፖላር ቱንድራ or ET is defined by permafrost which is a soil that is permanently frozen to depths of hundreds of meters እና ይሄ ፖላር ቱንድራ ወይም ኢቲ በበረዶ የተሸፈነ በበረዶ በተሸፈነ የዋልታ አፈር ይታወቃል ወይም በፐርማፎረስት ማለት ነው። እና ይሄን በቋሚነት እስከ 100 ሜትር ጥልቀት ድረስ የቀዘቀዘ አፈር ይገኝበታል ማለት ነው። the warmest month average temperature is greater than 0 degree centigrade or 32 degree Fahrenheit but less than 10 degree centigrade or 50 degree Fahrenheit
እና በጣም ሞቃታማ ወር አማካኝ ሙቀት መጠኑ ከ0 ዲግሪ ሴንቲግሬድ ወይም ከ32 ዲግሪ ፋራናይት በላይ ቢሆንም ከ10 ዲግሪ ሴንቲግሬድ ወይም ከ50 ዲግሪ ፋራናይት ያነሰም ነው ማለት ነው። ሞሰስ ኢንችስ dwarf trees and scattered wood shrubs can be found scattered throughout the polar tundra እና ሞሰስ ሊችስ ሀረጎች ድንክ ዛፎች እና የተበታተኑ የእንጨት ቁጥቋጦዎች በፖላር ቱንድራ ውስጥ ተበታትነው ይገኛሉ ማለት ነው። A polar ice cap or EF is characterized by a land surface permanently covered with snow and ice እና ሌላኛው የፖላር ክላይሜት ክላሲፊኬሽን ንዑስ ክፍሎች ፖላር አይስ ኬፕ ወይም ኢኤፍ እና ይሄ ደግሞ በቋሚነት በበረዶና በስኖ የተሸፈነ የመሬት ገጽ ነው ማለት ነው። The average temperature of warmest month is 0 degree centigrade or 32 degree Fahrenheit or below እና በጣም ሞቃታማ ወር አማካኝ ሙቀት መጠኑ 0 ዲግሪ ሴንቲግሬድ ወይም 32 ዲግሪ ፋራናይት ወይም ከዚያ በታች ነው ማለት ነው። እና ሌላኛው ክላይሜት ክላሲፊኬሽን ደግሞ ሃይላንድ ክላይሜት ነው። Due to the effect of height, tundra and polar conditions could be in low latitude place እና በከፍታ በላቲቲዩድ ተጽዕኖ መሰረት የቱንድራና የፖላር ክላይሜት ሁኔታዎች በሎ ላቲቲዩድ ቦታዎች ላይ ሊለያዩ ይችላሉ ማለት ነው። In high latitude, climate changes experienced while climbing 300 meters or 1000 feet in elevation is equivalent to horizontal changes encountered while moving 300 kilometers or 100 miles northwards or this distance is equal to about 3 degree latitude እና በሃይ ላቲቲዩድ የአየር ንብረት ውስጥ ወደ ላይ 300 ሜትሮች ወይም 1000 ጫማ ብንወጣና አግድም ደግሞ 300 ሜትሮች ወይም 186 ሜትር ወደ ጎን ማለት ነው ወደ ሰሜን ስንጓዝ የአየር ንብረቱ ለውጡ አግድም ከሄድ ነው ለውጦች ጋር እኩል ነው እና ይሄ ርቀት በ3 ዲግሪ ላቲቲዩድ ጋር እኩል ይሆናል ማለት ነው። Over relatively little vertical shift in elevation, highland climates often show a tremendous lot of diversity in temperature, precipitation and flora እና በአንጻራዊነት ትንሽ ቨርቲካሊ ወይም shift ስናደርግ የደጋው የአየር ንብረት ሁኔታዎች ብዙን ጊዜ በሙቀትና በዝናብ ላይ እና በእጽዋት ላይ ከፍተኛ ልዩነት ያመጣሉ ማለት shift ስናደርግ። The presence of glaciers in tropical mountains demonstrates that altitude has cooling impacts እና በትሮፒካል ተራሮች ክልል ውስጥ የበረዶ ግግር ወይም ግላሲየሮች መኖራቸው ከፍታ የማቀዝቀዝ ተጽዕኖ እንዳለው እናያለን። ከፍታ በጨመረ ቁጥር እየቀዘቀዘ እንደሚመጣ እናያለን ማለት ነው። The Afro-Alpine zones on the highest part of the Ethiopian's plateau is for example have a high highland climates እና በኢትዮጵያ ደጋማ ቦታዎች ላይ የሚገኙ የአፍሮ አልፓይን ዞኖች ለምሳሌ የደጋ አየር ንብረትም ነው ያላቸው ማለት ነው። The Senat Plateau or Valley Zone, Samin Mountains, North Gondar, Mount Guna or South Gondar እና እነዚህ የምታያቸው ተራሮችና ፕላቶች አይዞሌት የሆኑ የከፍተኛ ቦታዎች ምሳሌዎች ናቸው ማለት ነው በኢትዮጵያ ውስጥ የሚገኙ። እና ሌላ በመጨረሻ የምናየው ደግሞ the merits and demerits of Köppen systems ስለ ኮፐን ሲስተም ጥቅሞችና ጉዳቶች ነው የምንመለከተው ማለት ነው። Despite many critics, the Köppen system is still the most widely used climate classification system today እና ብዙን የኮፐን ክላይሜት ብዙን ጊዜ ተቾች ቢኖሩትም የኮፐን ስርዓት አሁን በብዛት ጥቅም ላይ የሚውል የአየር ንብረት ምደባ ስርዓት ነው ማለት ነው ዛሬ ላይ። The Köppen system have been criticized by several people including for reasons እና የኮፐን ሲስተም በብዙ ሰዎች ክሪቲሳይዝ ሆነው ወይም ነቀፋዎች አግኝቷል። ምክንያቱም extreme events such as periodic drought or a common cloud for are as a reason important in controlling vegetation distributions as the main conditions on which Köppen's schemes is based እና ኮፐን ክላሲፊኬሽን ምን ላይ በምንቅል ላይ የተመሰረተ ነው። አንድ እንደ ወቅታዊ ድርቅ ወይም የተለመደ ቅዝቃዜ ያሉ ከባባድ
ክስተቶች ማለት ነው ለእጽዋት ስርጭትን ለመቆጣጠር አስፈላጊ ምክንያቶች ናቸው ይላል እና የኮፐን እቅድ በዚህ ላይ ነበር የተመሰረተው። በተጨማሪ in addition to precipitations and temperature, sunlight and wind are important to vegetation እና ከዝናብና ሙቀት መጠን በተጨማሪ የፀሐይ ብርሃንና ንፋሶች ለእጽዋት አስፈላጊ ናቸው ይላል። እና ሌላ ደግሞ natural vegetation can only respond slowly to environmental change or as a result the vegetation zone visible to days are in the part adjacent to past climates እና እጽዋት ለአካባቢ ለውጥ ቀስ በቀስ ምላሽ ይሰጣሉ ይላል እና ወይም በዚህ ምክንያት ዛሬ የሚታዩት የእጽዋት ዞኖች በከፊል ባለፉት የአየር ንብረቶች ጋር የተያያዘ ነውም ይላል ማለት ነው። it is consistent since it based A, C, D and E zones on mean temperature whereas zones B is based on precipitations to evaporation ratio እና የሲ ዲ እና ኤ ዞኖች እነዚህ ከፋፈላቸው ማለት በአማካኝ የሙቀት መጠንና በአማካኝ የሙቀት መጠን ላይ የተመሰረተ ነው። በዛ ምክንያት ነው የከፋፈላቸው በቴምፕሬቸር ምክንያት ነው የተከፋፈላቸው ሲዲ እና ኤ። ነገር ግን ዞን ቢ ግን precipitation ወይም በዝናብ መጠን ነው የተከፋፈለው ማለት ነው የለየው ማለት ነው። it's insufficiently through sense it's ignoring the climate of mountains regions and fog affected regions እና ተራራማ አካባቢዎችና በጭጋግ የተሸፈኑ አካባቢዎችን የነዚህ የአየር ንብረቶችም ችላ ብሏል ወይም በበቂ ሁኔታ መረጃም አልሰጠም ነበር ኮፐን ማለት ነው። the boundaries of Köppen's climate classification are two empiricals እና የኮፐን የአየር ንብረት ምደባዎች ድንበሮች የተለመዱ ነበር አመዳደቡ ማለት ነው። the strength of Köppen system is ability to provide a clear quantifiable and strength forward method for assigning a given location to a certain climate such as group based of temperature and precipitation እና የኮፐንስ ስትሬንግዙ ደግሞ ጥንካሬው ደግሞ በሙቀትና በዝናብ ላይ ተመስርቶ ነበር የከፈላቸው ማለት እና የተወሰነ ቦታን ለመወሰን የአየር ንብረት ክልልን ለመመደብ ይሄ ክላሲፊኬሽን ግልጽ ነበር ወይም ሊለካ የሚችልና ቀጥተኛ ዘዴን ማቅረብ ችሎ ነበር ኮፐንስ ማለት ነው። furthermore geographers are drawn to the Köppen method because it's acknowledged the link between vegetation kind and climate በተጨማሪም የጂኦግራፊ ባለሙያዎች ወደ ኮፐን ዘዴ ይሳባሉ ምክንያቱም በእጽዋት አይነቶችና በአየር ንብረቶች መካከል ያለውን ግንኙነት በደንብ ስለገለጸው ነበር። እነዚህ ጂኦግራፈሮች የኮፐንን ክላይሜት ክላሲፊኬሽን የሳባቸው ማለት ነው። እና የዛሬ ትምህርታችን በዚህ ተጠናቋል። ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳትረሱ። ባይ